ሰላም የዩቲዩብ ቻናል ተመልካቾች እንኳን ደህና መጣችሁ። ዛሬ ይዤላችሁ የመጣሁት ሁለተኛውን ክፍል እንዴት ነው ኤዲት ማድረግ የምንችለው የሚለውን እንመለከታለን። ኢምፖርት ማድረግ እንዴት እንደሆነ ባለፈው እና የተለያዩ ነገሮችን ባለፈው አውቀናል ብዬ አስባለሁ። ዛሬ ደግሞ ኢምፖርት አድርገን ከት እንዴት አድርገን አንዳንድ ትራንዚሽኖች ደግሞ እንዴት እንጨምራለን የሚለውን አብረን እንመለከታለን። አብራችሁኝ እንድትሆኑ በአክብሮትና በፍቅር ጋብዛችኋለሁ። አዳዲስ ሆናችሁ የመጣችሁ ካላችሁ ዩቲዩብ ቻናልን ሰብስክራይብ አድርጉና አብራችሁ እንድትሆኑ በአክብሮት በፍቅር ጋበዝናችሁ። ጥያቄዎች ከታች ካሉ በፕሪሚየም ፕሮ ላይ እንድትጠይቁ በአክብሮት ጋብዛችኋለሁ። ከዛ ባሻገር ደግሞ ይህ ፕሪሚየም ፕሮ በጣም ለጀማሪዎች ስለሆነ ተብሎ የተዘጋጀ ስለሆነ እናንተ መታችሁ ይህን እያያላችሁ ያላችሁት በፕሪሚየም ፕሮ የተሻለ እውቀት አለን ብላችሁ የምታስቡ ከሆነ ሌላ ቱቶሪያል ብታዩ እጅግ በጣም ጥሩ ነገር ነው። ምክንያቱም ከመጀመሪያው ጀምረን እስከ ተለቅ ያለው እንድንሄድ እንዲያገዘን ከትንሽ የሆነ ጀመር ነው ከመጀመሪያ ለሚጀምሩ ሰዎች የሚሆን ነው ማለት ነው። እሱን ተረድታችሁ ይህን እንድትመለከቱት በአክብሮት ጠይቃችኋለሁ። አሁን ቀጥታ እንግዲህ ኢምፖርት እንዴት እንደምናደርግ ባለፈው አይተናል። ኢምፖርት የሚለውን ነካለን። ኢምፖርት የሚለውን ስነካ ከዚህ ከምንፈልገው ውስጥ ብራውዝ እናደርጋለን ማለት ነው። የፈለግነውን ማስገባት እንችላለን። ስለዚህ የምንፈልጋቸውን ነገሮች በጠቅላላ ኢምፖርት እናደርጋለን። ከዚህ በፊት ኢምፖርት አድርጌያለሁ፣ ሌላ ተጨማሪ ኢምፖርት ማድረግ እችላለሁ ማለት ነው። እንግዲህ ኢምፖርት ያደረግናቸውም ከዚህ ድራግ እያደረግን ታይም ላይናችን ላይ ማስቀመጥ መቻል አለብን፣ ለመስራት እንዲመቸን ጥሩ እንዲሆንልን ማለት ነው። ከዛ ባሻገር እዚህ ጋር የምትመለከቷቸው በጠቅላላ ከላይ ያለው V1 የሚል ትራክ ቪዲዮ ትራኮች ናቸው ከዚህ በላይ የሚቀመጡት። እንዲሁም A1 የሚል ይሄ ኦዲዮ ትራኮች ናቸው። ኤምቺ ሚዩት ማለት ናት። ይሄን ሶልድ ማለት ይሄ አንዱን ሚዩት አድርጋችሁ አንዱን ድምፅ ኖሮት ሌሎቹ ሚዩት እንዲሆኑ ማድረግ ነው። ይሄ ደግሞ ቮይስ ኦቨር ሪኮርድ ነው፣ ወይ ደግሞ ኦቨር ራይት የምታደረጉበት ነው፣ ሪኮርድ የምታደረጉበት ማለት ነው። አንዳንድ ነገሮችን ሪኮርድ ለማድረግ ብትፈልጉ ከቪዲዮችሁ ላይ ድምፅ እንዲሄድ የምትፈልጉበት መንገድ ካለ ይህን ክሊክ አድርጋችሁ ነው የምታስተካክሉት ማለት ነው። ከዛ ባሻገር ቪዲዮችሁን ኤዲት ለማድረግ የሚያስፈልጋችሁ ይሄ ሬዘር አለ ወይ ደግሞ መቁረጫ አለ። እየቆረጣችሁ የማትፈልጉትን ማውጣት የምትችሉበት ነው። እነዚህ ደግሞ ይሄ ትራክ ሴሌክት ይባላል። ይሄ ሴሌክት የምታደርጉበት ነው። ሴሌክት አንዷን ነገር ኤዲት የምታደርጓትን ሴሌክት የምታደርጉባት ናት። እዚህ ጋር እንደምትመለከቱት ሴሌክት ስታደርጉ ኢፌክት ኮንትሮል የሚል አለ። ኢፌክት ኮንትሮልን ስትከፍቱ እያንዳንዱ የቪዲያችሁን ውስጡ ማስተካከል የሚችሏቸው ነገሮች ይገልጹላችኋል። ለምሳሌ ይሄ እዚህ ጋር እንደምትመለከቱት ፖዚሽኑ የቪዲዮችሁን ፖዚሽን የት ቦታ እንዲሆን እንደ ከፈለጋችሁት ማድረግ ትችላላችሁ። ለምሳሌ እኔ ወደዚህ ባረገው ወደዚህ ይሆናል፣ ወደዛ ባረገው ወደዛ ይሄዳል። የምትፈልጉት ቦታ ማድረግ ትችላላችሁ። ከዛ ባሻገር ወደ ላይ ወርታችሁ ማድረግ የምትፈልጉ ከሆነ ደግሞ የዋይ አክሰስ እና ኤክስ አክሰስ እንደማለት ነው። ስለዚህ የምትፈልጉበት ቦታ ማድረግ ትችላላችሁ። ወደ ቦታቸው እንዲመለሱ ከፈለጋችሁ ይህችን ሪሴት የምትለዋን ክሊክ ስታደርጓት ወደ ቦታው ትመለሳለች። ይሄ ደግሞ ስኬል አፕ የምታደርጉበት ነው። ለምሳሌ ስኬል አፕ ታደርጉታላችሁ፣ ወይም ስኬሉ በጣም እንዲቀንስ ታደርጉታላችሁ፣ በጣም ወደታች ወደ ላይ። እዚህ ጋር በቁጥር ማድረግ ትችላላችሁ። ክሊክ አድርጋችሁ 50 ቁጥር ብትነኩ፣ ለምሳሌ 50 ብትነኩ ኢንተር ስትሉት የዛ የኤዲት የምታደርጉት የቪዲዮ ሳይዙ በ50% ይቀንሳል ማለት ነው። አይ በ150 ይሁን ካላችሁ በቁጥርም በእጃችሁ በጽሁፍም ትችላላችሁ። ለማንፈልግ 150% ስኬል አፕ ያደርጋል ማለት ነው። ስለዚህ ይህንን ቀጥታ ምን ታደርጋላችሁ? ምናልባት ትራንስ ቀስ እያለ ከትንሽ ወደ ትልቅ እንዲያድግ የምትፈልጉ ከሆነ እዚህ ጋር ኪ ታስራላችሁ ማለት ነው። እዚህ ጋር ኪ ታስራላችሁ 100 ላይ። ስለዚህ የምትፈልጉበት ቦታ ደግሞ እዚህ መጨረሻው አካባቢ ላይ ተወስዱት እና ይሄን ለምሳሌ 150 ባረገው ልክ ከዚህ ወደዛ ሲሄድ እያደገ ነው፣ ዙም እየሆነ ነው በኃይል የሚሄደው ማለት ነው። እንመልከተው። ለምሳሌ ክሊክ ፕሌይ ስታደርጉት ማለት ነው፣ እዚህ ጋር ፕሌይ ስታደርጉት እንደምትመለከቱት እዚህ ጋር እየቆጠረ ነው፣ ዙም እያደረገው ነው የሚመጣው ማለት ነው።
ልክ ካሜራ ኢፌክት እንደነት በዚህ በእንትናችሁ ላይ በፕሪሚየም ፕሮ ላይ ኤዲት ማድረግ ትችላላችሁ፣ ሮቴት ማድረግ ትችላላችሁ። በነገራችን ላይ የምትፈልጉትን እዚህ ጋር ሮቴት ማድረግ ትችላላችሁ። ስኬል አፕ ስታደርጉ ዊድዙንም ሃይቱንም ስኬል አፕ የማድረግ አቅም እንዲኖራችሁ ማድረግ ትችላላችሁ። እንደምትመለከቱት ማሽከርከር ትችላላችሁ ወደምትፈልጉት አቅጣጫ። ከዛ ባሻገር ደግሞ ይሄ ኦፒሲቲ መደብዘዙና መሙላቱን እንደምትመለከቱት በደንብ ማደብዘዝ ትችላላችሁ። 100% ሲሆን ደግሞ ድምቅ ብሎ እንዲታይ ይችላል። ከኋላዎቹ የሆነ ነገር የምታስገቡ ከሆነ እንዲደበዝዝ፣ የኋላኛው እንዲታይ ምናምን የምትፈልጉ ከሆነ በዚህ መጠቀም ትችላላችሁ ወደ ነበረበት ቦታ። እነዚህ እንግዲህ ብዙ ሪሴት ማለት ብዙ የሆኑ ምርጫዎች አላቸው። በሌላ ጊዜ የምናያቸው ይሆናል። እንደዚህ እያለ የተለያየው ነገሮችን እንድትሰሩ እንዲያግዛችሁ ይሆናል ማለት ነው። ከዛ ባሻገር እንደምትመለከቱት እዚህ ጋር ኢፌክት አለ። ኢፌክት ላይ ስትሄዱ የተለያዩ የኢፌክቶችን ማግኘት ትችላላችሁ። አንድ ላይ ሰብሰብ ብናርግና እዚህ ጋር በቀላሉ ለምሳሌ በጣም የተለያዩ ኢፌክቶች አሉ። ስለዚህ እዚህ ቪዲዮ ኢፌክት እና ቪዲዮ ትራንዚትን እንመለከታለን። ቪዲዮ ትራንዚት ማለት ከአንዱ ወደ አንዱ ሲለዋወጥ የሚያልፈው እንዴት ነው የሚያልፈው? ለምሳሌ እዚህ ጋር ኢሬዝ ክሮስ የሚል አለ አይደለ? እሱን አምጥቼ እዚች መሀል ባስቀምጣት በደንብ እንዲታያችሁ ሰፋ አላርገው። እንደምትመለከቱት ኢፌክት አስቀምጫለሁ። ቪዲዮውን ወደ ነበረበት ይሄን ለማስመለስ እቺን አንዱ ሪሴት የምትለውን ብቻ መንካት ነው ያለብኝ። ከዛ እዚህ ጋር ሲሽከረክ እንደምትመለከቱት ትራንዚሽን አለው። የምትፈልጉትን ትራንዚት ለምሳሌ 3D ትራንዚቱን ይሄን አስቀመጥኩበት፣ ተቀይሯል። እንደምትመለከቱት የተለያዩ ፍሊፕ ኦቨር የተለያዩ ትራንዚቶችን መጠቀም ትችላላችሁ። እዚህ ውስጥ መምረጥ ትችላላችሁ። ይሄ እንግዲህ በመሞከር በተለያዩ ጊዜ ይሄን እያስቀመጣችሁ በመሞከር ነው። ድራግ አርጋችሁ እዚህ ጋር ድሮፕ ታደርጉታላችሁ። ብድግ አርጋችሁ እዚህ ጋር ማስቀመጥ ብቻ ነው። ይሄን ስታስቀምጡት እንደምትመለከቱት ራሱ ትራንዚቱ ይሰራላችኋል ማለት ነው። ሌላው ልነግራችሁ የምፈልገው እዚሁ ለኦዲዮ ራሱ አለው። ኦዲዮ ራሱ ትራንዚት ማስቀመጥ ትችላላችሁ። የድምጽ እታች የምትፈልጉት ከአንዱ ክሮስ ፌድ ማድረግ የምትፈልጉ ከሆነ እሱን መጠቀም እንድችሉ ያግዛችኋል። ቅድም እንዳልኳችሁ ቪዲዮአችሁ ላይ ከታርጋችሁ ማውጣት የምትፈልጉት ነገር ካለ እዚህ ጋር ሬዘር አለ። እሱን ነክታችሁ ቆርጡታላችሁ። ከዛ የምትፈልጉበት ቦታ ትሄዳላችሁ። ከዛ ስቶፕ ታረጉታላችሁ። ከዛ አሁንም ትቆርጡታላችሁ። ስለዚህ ይሄን ከቆረጣችሁት በኋላ መልሳችሁ ሴሌክት ቱልን መንካት አለባችሁ። ከነካችሁት በኋላ ድጋሚ መታችሁ እቺን ሴሌክት ታረጋችሁ። ይሄን ሴሌክት ካረጋችሁ በኋላ ኬቦርዳችሁ ላይ ዲሊት ማድረግም ትችላላችሁ፣ ወይም ራይት ክሊክ አርጋችሁ ላይ ስትወጡ ሪፕል ዲሊት የሚላል አይደለ? እሱን ስትነኩ መሀል ያለውን ዲሊት አርጎ ሁለቱን ይገጥምላችኋል መልሶ ማለት ነው። ስለዚህ ዲሊት ስፔሷን ራሱ ይገጥምላችኋል። ዲሊት ብትሉት ግን ለምሳሌ ኮንትሮል ዚ ብለን እንመለስ፣ ዲሊት ያደረግነውን መልሰነዋል ማለት ነው። ይሄ ነው ለምሳሌ ዲሊት ዝም ብለን በኬቦርዳችን ባለው ዲሊት ምንለው ክፍተት እንዳለ ይሆናል። ስለዚህ ራይት ክሊክ ስታደረጉ ይሄ ሪፕል ዲሊቱ የሁለቱን ክፍተት እንዲገጥምላችሁ ያደረግላችኋል ማለት ነው። በጣም ጥሩ። እንግዲህ እየተከታተላችሁኝ እንደሆነ ነው ተስፋ ማደርገው። ግር ያለ ነገር ካለ ወይ ያልጠቀስኳቸው ወይ እናንተን በደንብ ያልተረዳችሁት ነገር ካለ ብታሳውቁኝ እጅግ በጣም ደስ ይለኛል። ይሄ እያንዳንዱን ክሊክ ባረጋችሁ ቁጥር እዚህ ኮንትሮል ኢፌክት ኮንትሮል ላይ አጀስት ማድረግ ትችላላችሁ፣ የሁሉንም ማለት ነው ቅድም እንደነገርኳችሁ። ስለዚህ እዚህ ጋር መታችሁም ኢፌክት የምትጨምሩ ከሆነ ለምሳሌ አንድ ኢፌክት የምንጨምር ከሆነ ለምሳሌ ካሜራ ብለር አርግ ብንለው ብለር እንዲያደርግ የምንፈልግ ከሆነ አሁን ብለር ሆኗል። እንደምትመለከቱት አይታይም። እዚህ ላይ መታችሁ ብታዩ
ያደረጋችሁት ወይ ደግሞ ሴሌክት ያደረጋችሁት እንደምትመለከቱት ብለር ካሜራ ብለር የሚላል አይደለ? እዚህ ጋር ብለሩን መጨመር፣ የብለሩን መጠን መቀነስ፣ ማስተካከል ትችላላችሁ ማለት ነው። እዚህ ጋር ኢፌክቱን በትክክል እንድታዙት ሆኖ የተዘጋጀላችሁ ስለሆነ ከዚህ አምጣችሁ እዚህ ድሮፕ አድርጋችሁ የምትፈልጉት እንድታስተካክሉ ይረዳችኋል ማለት ነው። ለምሳሌ ይህን መልሰን ኮንትሮል ዚ ብንለው እንዲወጣ ማለት ነው ያደረግ ነው። የዚህን ያህል ጥርት ያለ ነበረ። ብለር ስናደርገው ላይታይ የምንፈልገው ነገር ካለ እንዲሁም ብራይትነስም ከለሩም የምንፈልገውን የከለር አጀስትመንትም የተለያዩ አሉ። እነሱን እዚህ ጋር ብትሞክሯቸው እጅግ በጣም ጥሩ ነው። አንድ ነገር ፍንጭ ካገኛችሁ ብዙ ነገሮች ለመስራት ቀላል ነው ብዬ ስለማስብ ነው። ከዛ ባሻገር ልነግራችሁ የምፈልገው ምንድን ነው፣ እዚህ ጋር ፓናል ለምሳሌ ፓናሎች፣ እነዚህ በጠቅላላ እኔም የምጠቀምባቸው ፓናሎች አልተከፈቱላችሁም ብለን እናስብና እዚህ ጋር ዊንዶ ላይ ትሄዳላችሁ። ዊንዶ ላይ ሄዳችሁ መከፈት መክፈት የምትፈልጓቸው ፓናሎችን እንዲከፈቱ ክሊክ ማድረግ አለባችሁ ማለት ነው። እዚህ ጋር ወርክ ስፔስ አለ፣ እዚህ ጋር ወርክ ስፔስ አለ እንደምትመለከቱት። ቀጥታ ሄዳችሁ ኦል ፓናልን ስትነኩት ኦል ፓናልን እንዲከፍትላችሁ ማለት ነው። እንግዲህ ባለፈው እንደነገርኳችሁ ወደ 13 ፓናል አለ፣ 13ቱንም አይከፍትላችሁም ግን ያግዛችኋል። ስለዚህ በደንብ የተረዳችሁኝ ይመስለኛል። ከዚህ በፊት እንደነገርኳችሁ ይሄ ፕሮጀክት ፓናላችሁ ነው፣ ይሄ ሶርስ ፓናል ነው። ሶርስ ፓናል ላይ ኮንትሮል ፓናል አድርጋችሁ እያንዳንዱ ነገር አጀስት ማድረግ ትችላላችሁ። ይሄኛው ዲስፕሌያችሁ ነው፣ የምትሰሩትን የምታዩበት ነው ማለት ነው። ስለዚህ ይሄን ይመስላል። ቪዲዮ በጣም ረጅም እንዳይሆን የዛሬ እንግዲህ ያየናቸው ነገሮች ምንድን ናቸው፣ ኢምፖርት አድረግን ቪዲዮችንን፣ ከዛ በኋላ ኢፌክት ኮንትሮል ላይ የተለያዩ ነገሮች ምን እንዳላቸው አየን፣ ፖዚሽን አየን፣ ስኬል አየን፣ ከዛ በኋላ ኦፒሲቲ አየን፣ ማድመቁ ማላላቱን ማለት ነው እንደምትመለከቱት። ከዛ ባሻገር ደግሞ ከት ማድረግ ምን እንደሆነ አየን። ከት ካረግን በኋላ ራይት ክሊክ አድርገን ከት ካረግን በኋላ ደግሞ ራይት ክሊክ አድርገን እዚህ ሪፕል ዲሊት ምን እንደሆነ ተመለከትን። ኢፌክቶችን ማስገባት ወይ ትራንዚቶችን ትራንዚት ሲያደርጉ ቪዲዮ ትራንዚቱን እንዴት ልዩነት እንደሚፈጥሩ አየን ተመለከትን። እነዚህን ተመልክተናል። በሌላ ጊዜ ደግሞ ጠለቅ እያለን የተለያዩ ነገሮችን እንመለከታለን። አብራችሁን ስለሆናችሁ እጅግ የከበረ ምስጋና አለኝ። በነገራችን ላይ የሰራችሁትን ነገሮች በጠቅላላ ኤዲት ኤክስፖርት ለማድረግ አስባችሁ ከሆነ ቀጥታ የምትገቡት ፋይል ላይ ትገባላችሁ። ኤክስፖርትን ከዛ ላይ ሄዳችሁ ሚዲያ ላይ ስትወጡ ኤክስፖርት ያደርግላችኋል። ወይ ደግሞ ኬቦርድ መጠቀም ከፈለጋችሁ ኮንትሮል ፕላስ ኤምን ስትነኩ ቀጥታ የሰራችሁትን ራንደር እንዲያደርግላችሁ እንደዚህ ሆኖ ይዘጋጃል። ለዩቲዩብ የምትፈልጉት ከሆነ ሁሌ ኤች 264 ፎርማት ላይ ሆኖ ክሊክ አድርጋችሁ በምትፈልጉት በዩቲዩብ ፎርኬ አለ ወይ ደግሞ ሀይ ዲፊኒሽን አለ፣ ኤችዲም አለ፣ ስታንዳርድ ኤችዲም አለ፣ እየተለያዩ አሉ። ስለዚህ ኤስዲም አለ እያላችሁ እናንተ በምትፈልጉት ፎርማት መጫን ትችላላችሁ። እነዚህ ነው። መጨረሻ ላይ ኤክስፖርት ስትሉት ኤክስፖርት ይሆናል ማለት ነው። ኤክስፖርት ስታደርጉት እንደዚህ ኢንኮድ ያደርጋል፣ ከዛ ራንደር አድርጎ ያወጣላችኋል ማለት ነው። ግን ዛሬ ሁሉንም አላየንም፣ እንመለከታለን። ገና ነው። ፕሪሚየም ፕሮ እንግዲህ በጣም ሰፊ ነገር ነው። በየጊዜው ጥያቄ የሚሆንባቸውንም ነገሮች ከስር እያስቀመጣችሁልኝ እኔም ደግሞ በየጊዜው ቁጥር 3 ቁጥር 4 እያለን የተለያዩ ቪዲዮዎች አብረን እንሰራለን። አብራችሁን ስለሆናችሁ የከበረ ምስጋና አለን። ለጓደኞቻችሁ አካፍሏቸው። ስለነበረን ጊዜ አመሰግናለሁ። ሰላም ለእናንተ ይሁን። ሰላም ሁኑ።